ዋናውን ነገር ሰላም ዋናውን ነገር ጤና አዎ ዛሬ በስለጤናው ሰዓታችን የማህፀን በር ካንሰር ላይ ያተኮረ ይሆናል ቃል ኪዳን ስለጤናው ሰላም እንደምናለን እንዴት ነህ ሰላም ነው እግዚአብሔር ይመስገን እንዴት ነህ ነው ገሰላም አለ እንተዋወቅ እስቲ ዶክተር አብዱልካሪም ይባላልኝ በአፋን አጠቃላይ ሆስፒታል የጽንስና ማህፀን ስፔሻሊስት የጋይና የኦብስ ዲፓርትመንት አንዱ ክፍል አለኝ ማለት ከዚህ ቀደም በስለጤናው ፕሮግራማችን የማህፀን በር ካንሰርን በሚመለከት ፕሮግራም ሰርተን ነበር እዛ ላይ ምንድነው ያደረግነው ይሄ እንዴት ይመጣል የሚለውን ነገሮች ላይ ነበር የሰራነው አሁን ደግሞ ከመጣስ በኋላ የመጀመሪያ ስቴጅ ላይ ሲደርስ እንዴት ይታከማል የሚለውን በስፋት እናወራለን ከዚህ በፊት ግን ያላዩ ተመልካቾችም ሊኖሩ ስለሚችሉ ቀደም ብለን ግን የማህፀን በር ካንሰር እንዴት ነው የሚከሰተው የሚለውን እናንሳ የማህፀን በር ካንሰር መምጫው ምክንያቱ አሁን ላይ በተደረሰበት ሁኔታ ሂማን ፓፒሎማ ቫይረስ የሚባል ቫይረስ አለ እሱ ቫይረስ በግንኙነት መልክ ወይ በንክኪ መልክ የማህፀን ጫፍን በማግኘት የማህፀን ጫፍ ላይ ያሉ ሴሎችን ካሉበት ጤነኛ የሴል ሁኔታ ወደ በሽተኛ የሴል ሁኔታ ይቀየራቸዋል። የኛውን ሲቀየራቸው በአንድ ጊዜ ወደ ካንሰር ይቀየራቸው። መጀመሪያ ላይ ኢንፌክሽን ይዛቸዋል። ያ ኢንፌክሽን ይቀየራል በደረጃ ይቀመጣል። 1 2 3 ብለን ከካንሰር በፊት ያሉትን ደረጃ ይዝና እነዚህ ደረጃዎች ሳይታከሙ ሲቆዩ መከላከል አቅሟ ያንን ነገር ከሰውነቷ ማስወገድ ሲያቅተው ከረጅም ዓመት በኋላ ወደ ካንሰር ይቀየራል። ስለዚህ መነሻው ምክንያቱ የሚሆነው ሂማን ፓፒሎማ ቫይረስ የሚባል ቫይረስ የሚያመጣው የማህፀን ለውጥ ነው ማለት ነው። ሌላ ከግብረ ስጋ ግንኙነት ውጪ የሚተላለፍበት መንገድ አለው? አሁን ላይ ባለው እንዳልኩሽ በንክኪው ሊተላለፍ ይችላል። በንክኪው ማለት ቆዳ ለቆዳ ንክኪ። ይህንን ማንሳት የፈለግኩት ለምንድን ነው? በግብረ ስጋ ግንኙነት ምክንያት ለምሳሌ ኤችአይቪን በኮንዶም መከላከል እንችላለን። ኤችአይቪ አንድ ሰው ኮንዶምን በአግባቡ ከተጠቀመ ኤችአይቪ ላይዘው ይችላል። ሂማን ፓፒሎማ ቫይረስ ግን ኮንዶምን ብታደግ ቆዳ ለቆዳ ብልታቸው ሲነካካ ያለበት ሰው ለሌለበት ሰው ያስተላልፋል። ለዛ ነው የቆዳ ለቆዳ መነካካትን በደም ትኩረት ማድረግ የፈለግኩት ማለት ነው። ከዛ ውጭ ግን ግንኙነት የሚለው በደንብ ይገልጸዋል። ከዛዎች ኮንዶም ብንጠቀም እንከላከላለን ብለው ቢያስቡ ሴቶች ያንን ነገር ካለመያዝ አያግዳቸውም ማለት ነው። ያንን ነገር ግንዛቤ ውስጥ እንዲገባ ብዬ ነው የቆዳ ለቆዳ ንክኪ ያልኩት እንጂ በደንብ የሚገልጸው በግንኙነት የሚለውን በግብረ ስጋ ግንኙነት የሚለው ነገር በደንብ ይገልጸዋል። ስለዚህ አንድ ዛሬ ጎረቤቴን ይዤ መጥቻለሁ ለረጅም ጊዜ መታከም ወይም ደግሞ መመርመር ትፈልጋለች በጣም ስትፈራ ነበር የቆየችው እስከዛሬ። ስለዚህ እንጥራትና እሷ ደግሞ ምልክቶቹን ትንገረንና ወደ ህክምና ሂደቶች እንሂድ። በጣም ጥሩ። እሺ ለናል ሻጋሽ ለናል ዘይኒ ምናምን መሻጋሽ ማዘር እሺ ምን ልበልሽ? ፈሳሻለኝ አልፎ አልፎ። እሺ ስንት ጊዜ እንደዚህ ማየት ከጀመርሽ? ትንሽ ቆይቷል። ቆይቷል? ስንት አንድ ወር ሁለት ወር ስንት ጊዜ? አንድ ወር። አንድ ወር አካባቢ እያለፈ ነው የሚመጣው? አዎ። ኦኬ። ሌላ ህመም ምን አለሽ? ያው ነሳሰረኝ እንደ ግልል ነሳረኝ ደም ይፈሳል። ደም ይፈሳል በግንኙነት ወቅት? እሱ ሁሌ ነው ወይስ አልፎ አልፎ? አልፎ አልፎ ነው። እሱን በቅርብ ነው ማየት የጀመርሽው? አዎ። ኦኬ። የፈሳሹ ብዛት አለው? አዎ። አጋሽ እስኪ እንትኑን ለማየት እዚህ ጋር ተንተሽ ኦዲሽኑን እናያለን ያልሽኑን ነገር እናያለን። እሺ እዚህ ጋር እንዴ አይዞሽ ምንም እንዳትፈሪ የሚያም ነገር አይደለም። ከላይ ይታያል ተሳውንድ ነው እሱ እናይሽና ሌሎች መመሪያዎችን እናደርጋለን። እሺ አጋሽ ይሄ ነገር ትንሽ ይቀዘቅዛል አልትራሳውንድ የሚታይበት ጊዜ ነው ምንም ህመም የለውም። ይሄ አልትራሳውንድ ይባላል ውስጥ ያለውን የማህፀን ሁኔታ የምናይበት ነው። ህመም የለውም ብዙ አትፈሽ። ስለዚህ አሁን መጀመሪያ ምንድን ነው የምትታየው? አረጋሽ አረጋሽ የምትታየው አልትራሳውንድ ነው የምታየው። እሷ የነገረችን የማህፀን ችግሮች እንዳሉባት ነው የነገረችን። ይሄ የማህፀን ችግር ምንድን ነው የሚለውን ነገር ከቀላል ህመሞች እስከ ከባድ ህመሞች ነው የምናስበው። እነዚህ ህመሞች እንግዲህ ቀላል ኢንፌክሽን ሊሆን ይችላል፣
ኢትዮጵያ ሊሆን ይችላል ካንሰር ሊሆን ይችላል ሌሎችም ህመሞች ሊሆን ይችላል ስለዚህ ከማሰን ጋር የነገረችን ነገር ምንድነው ማሰኑ አሱ ነው ከማሰን ጋር ያሉ አካላቶች ናቸው ሌሎች ምክንያቶች ናቸው የሚለው የመጀመሪያ ደረጃ ነው አልትራሳውንድ ይሄን ነገር ለይቶ ያሳየናል ከነገረችን ህመም ጋር ወደ አንድ ህመም እንዲሰበሰብልን እዚህ ጋር የሚታየው አማሩ ማሰንሽ ላይ አይታይም የማሰንሽ መጠኑ ኖርማል አንድ ሴት የሚኖራት የማሰን መጠን ነው በሽታ አይታይም ውስጡ ላይም የተለየ ፈሳሽ አይታይም ኤዲም አይታይም የህመማው አይነት ብዙ አይነት ውጤቶች ይመጣሉ ከኖርማል ከኢንፌክሽን እስከ ቅድመ ካንሰር የሚያሳዩ ውጤቶች ይመጣሉ የኢንፌክሽን ከሆነ እሱ ኢንፌክሽን ከሄደ በኋላ ድጋሚ መታየት ይኖርበታል ኖርማል ካሳየ ከሶስት ዓመት እስከ አምስት ዓመት መደረግ ይኖርበታል ሌላ ተጓዳኝ ህመሞች ካሏት የማፀን ካንሰር ሊይዛት ወይም ደግሞ ህመሙን ከፍ ሊያደርገው ይችላል ከታሰበ በየዓመቱ የተወሰነ ዓመታት ይታያል ቢያንስ ሶስት ዓመት ነገቲቭ እስኪመጣ ድረስ ይታያል ከዛ በኋላ ነገቲቭ ከመጣ ሶስት ዓመት እስከ አምስት ዓመት መጨረሻው ምናልባት ከ65 ዓመት በኋላ ምንም የተለየ አጋላጭ ምክንያቶች ከሌሏት ከ65 ዓመት በኋላ ማቆም ይቻላል በመሃል ግን የተለየ ህመም ከገጠማት ይህንን ኖርማል ኖርማል እያለ መጥቶ ውጤቱ ይሁን ሰዓት ላይ የተለየ ፈሳሽ ብታይ የተለየ ደም ደዚያት ካየች የዘን ሰዓት ምታየት ይኖርበት ወንዶች ላይ ሂውማን ፓፒሎማ ቫይረስ ይዛቸዋል የሚተላለፈው በንክኪ ነው ብዬሻለኝ በተለይ በደንብ የሚገልጸው በግብረ ስጋ ግንኙነት ነው ብዬሻለኝ ግብረ ስጋ ግንኙነት ሲደረግ ወንድ ከሴት ሊያደርግ ስለሚችል ሁለቱም ይዛቸው ይችላል አንዱ ከአንዱ ይተላለፋል ማለት ነው ሴቷ ካለባት ወደ ወንዱ ታስተላልፋለች ወንዱም ካለበት ወደ ሴቷ ያስተላልፋል መልካም ስለዚህ አሁን አረጋሽ ቀጣይ የምታረጋቸው ምርመራዎች ምንድናቸው ወዴት ነው የምትልከው እነዚህ ምርመራዎች ደም ምርመራ ታደርጋለች የሽንት ምርመራ ታደርጋለች ከማፀን ላይም የማፀን ጫፍ ምርመራ ይደረጋል እነዚህ ውጤቶች ሲመጡ ደግሞ ቀጣዮች ምርመራዎች ይቀጥላሉ በዛው ተዘጋጅታለች ለሷ ቅድም ያለውን የማጸንጫፍ ምርመራውን ለመውሰድ እቃ እያዘጋጀችኛለችው እነዚህ ምርመራ ምንወስድባቸው እቃዎች ናቸው አንደኛው መሳሪያ እዚህ ጋር እንደምታዩ እችኛው ማጸንጫፉ እንዲታየን ማጸኑን ከፍቶ የሚያሳይ ነው ሌሎቹ ደግሞ እችኛዋ ነገር ከማጸንጫፍ ላይ የምትወስደው ምርመራ መውሰጃችን ነች የተወሰደው ናሙና እዚህ ጋር የሚቀመጠው እችኛዋ ስላይድ የምትባለው ነገር ላይ ከዚያ በኋላ እዛ ውስጡ የሚገባው በተለምዶ ሴቶች ይሄ ነገር ያምናል ብሎ ያስባሉ። አዎ እኔ እሱን ነበር አንደኛ ልጠይቅ የመጣሁት ብዙ ቦታ ላይ ያለው መመርመር ይፈልጉና የሚመረመርበት መሳሪያ ያማል ወይስ እንመረመር ያመናል ብለው በጣም ይፈራሉ። እና ሳያት ደግሞ ትንሽ ነገር ናት። እንኳን በጣም ትንሽ ነች እንደከምና ህመም የለውም ነው የሚባለው። ምንድነው ይሄ የብረት ድምጽ ስላለው ቃቃሚ ነገር ስላለው የሆነ የሚቆጥ ነገር ወይም ደግሞ የሆነ ወደ ከጥርስም በኋላ የሚቀር ህመም የሚኖር ይመስላችኋል ምንም የሚያም ነገር የለው ይሄኛው ጀስት አገልግሎቱ ምንድነው ስታሳየት እንደዚህ ስናደርግ ከዛ በኩል በአይናችን ውስጥ ያለው ማፀን እንዲታይ ነው ያለዛ ማፀን ማየት አይቻልም ማፀን ጫፍ ማየት አይቻልም ከዛ ውጭ ሌላ ግልጋሎት የለውም የሚሰራ ኦፕሬሽን ነገር የለውም የሚቆጣው ነገር የለውም ስለዚህ ቀጥታ አሁን ወደ ላብራቶሪ ነው የሚወሰደው ማለት ነው ይሄኛው ናሙና ከተወሰደ በኋላ ወደ ላብራቶሪ ይላካል ይህንም ያዩ ሐኪሞች አሉ እነሱ ያምና ውጤቱን ሪፖርት ያደርጉ ውጤት ደርሷል እዚህ ጋር እንደሚታየው ውጤቶቹ አብዛኞቹ ደህና ናቸው የተወሰደው የማፀን ጫፍ ምርመራው ላይ ፓፕስ ሚሆን ላይ የሚታየው የቅድመ ካንሰር ውጤቱ ደረጃ 1 ደረጃ 2 አካባቢ ያለ የሚያሳየው
هيوتيت مالت انغدي تولو درسشبتال اندا مالت نو هيوتيت بزي درجه لاي باندرسبت نو همو غفتو يدو متفو بشتا يونب كانسر سيبال سمتش كونه ودزا يهد نو يانشي كن يميتاكم تاكموم يميدان اوتيت لاي ندرسو تو اوتيت لاي تو درجه ني متاشو ይሄኛው ያንቺ ውጤት በዚህ ደረጃ ቀድመሽ መምጣትሽ ለሌሎቹ ማስተማሪ የሚሆነው ሁሉም እናቶች ወይም ሴቶች በዚህ ደረጃ ቢደርሱ ከፍተኛ ዋጋ የሚከፍሉበትን ህይወታቸውን ሊያጠፋ የሚችለውን በሽታ ቀድመን መድረስ እንችል ነበር። አሁን ላይ በጣም ከፍተኛ እናቶች በዚህ ስቃይ ይሰቃያሉ፣ አልፎም የሚሞቱ አሉ። ይሄንን መማግን አድርገው እንዳልኩሽ የቀድመ ካንሰሩን አድርገው በዚህ ደረጃ ቢደረስ ህክምናውን አክመን ያንን ካንሰር ማስወገድ ስቃዩን ማስወገድ ህይወታቸውን ረጅም ጊዜ ለቤተሰቦቻቸውም ረጅም ጊዜ እንዲቆዩ ያግዛቸዋል። ስለዚህ አሁን ደረጃ 1 እና 2 ላለው ማለት ነው ለቀድመ ካንሰሩ በተለምዶ በበረዶ ይታከማል የሚባል ነገር አለ ቀድም እንደነገርከ። ስለዚህ አሁን ቀጥታ ወደዛ ህክምና መግባት ትችላለች። እሷልችበት ደረጃ ይሄንን ህክምና ማግኘት የምችልበት ደረጃ ነው። ስለዚህ ቆንጆ ሰዓት አይሰመጠች እሱን ህክምና ማግኘት ትችላለች። ስለዚህ ወደዛም ሄድ እንችላለን። ወደዛም ሄድ እንችላለን። በተመሳሳይም ህክምናው የሚሰጠው እዚህ ክፍል ውስጥ ነው? ህክምናው የሚሰጠው ተመሳሳይ ክፍል አንድ ክፍል ላይ ነው የሚሰጠው። ሽጉጥ የሚመስል ነገር ነው ያየሁት። እንዳልሹ ይሄ መሰለ ሽጉጥ ነው የሚመስለው። በተለምዶ ሽጉጥ ሁላችንም ስለምናውቀው ጻፎች ሽጉጥ የመሰለችበት እንትኗ ጻፎ ላይ በህት አለ። በሱ በኩል የሚመጣ ቀዝቃዛ ጋዝ አለ። በከሲሊንደር ወጥቶ በሚመጣው ቱቦ መሰረት በዚህ በቱቦ በሽጉጡ ጫፍ በሚመስለው ነገር ላይ እሱ ነው ማጽን ጫፍ ላይ እናስቀምጣው። ያን ስናስቀምጥ ካስቀምጥን በኋላ በደንብ ያን ቦታ ምናክመው ቦታ ላይ በትክክል ለመቀመጡ እግጠኛ ሆነን በደንብ ፊት ለሚሆነው አድርገን ከዛ በኋላ እቺ ሽጉጥ ፒስተም ተመስለው ወይም መተኮሻ ተመስለው እሷን ሳብስ እናደርጋት። ይሄኛው ቀዝቃዛ ጋዝ ይሄድና እዛ ቁስሉ ላይ ያፈን ያንን የቆሰለውን ቦታ ከኖርማል አካል ውጭ ሆኖ ያቀዘቅዘው አቀዝቅዞት ያንን ሴል እንዲጠፋ ያደርጋል። ከዛው የተወሰነ ደቂቃ ንቆይ ከ3 ደቂቃ ይቆያል። ከዛስ ልክ 3 ደቂቃ ሆኖ ይሄ መቀዝቀዙ ከታየ በኋላ እናቆመዋለን። ከዛው እናሞቁ እንትኑ ቅዝቃዜውን ትንሽ እንዲለቀው እናደርጋለን። አንዳንድ ጊዜ አሁን የተለያዩ ህክምናዎች አሉ። አንዴ መስጠት ይቻላል፣ ሁለቴ፣ 3 ደቂቃና 5 ደቂቃ በፍት በመስጠት መስጠት ይቻላል ሁለት ጊዜ ማለት ነው። ስለዚህ በማቀዝቀዝ ማከም ይቻላል ማለት ነው። አሁን እሷ የመጣችው በጊዜ ስለመጣች እንደሱ በጊዜ የመጡ እናቶች በማቀዝቀዝ ይሄንን ህክምና እንሰጣለን። ከዛው ካንሰሩን እንከላከላለን። ከዛ በኋላ በማቀዝቀዝ ከታከሙ በኋላ ወይ ደግሞ በሽታው ከጠፋ በኋላ በየስንት ጊዜ ነው ምርመራ ማድረግ ያለባቸው እንደዚህ አይነት ምልክት የታየባቸው? አሁን እነዚህ አይነት እናቶች አሁን እሷ ይሄንን ስናክማት ሙሉ ለሙሉ ይጠፋል ምንም መስሎ ወልሞ 90% እርግጠኞችን እንደሚጠፋ ከጠፋ በኋላ የተወሰነ ሰዓት ይሄ የቀዘቀዘው አካል በፈሳሽ መልክ ነው የሚወጣው። ይሄ እስከ 6 ሳምንት ይፈጃል። ከዛ ነው ማልሰውነታው ወደ ይመለሳል። 3 ወር እስከ 6 ወር እንቀጣትና ድጋሚ ሳናምናውን እንስተላለን። ይሄኛውን ያክምናት ህክምና ሙሉ ለሙሉ ከሰውነታው ተጉዷል ብለን እናቀበል። 3 ወር እስከ 6 ወር ብዙ ጊዜ 6 ወር ነው እንቀጣቸው። መልካም ዶክተር፣ በጣም እናመሰግናለን። እንግዲህ ያው ህክምናው የሚታይ ነገር ስላልሆነ እኔ ሉጣና እናንተ ህክምናችሁን ቀጥሉ። እሺ፣ በዛሬው በስለጤናው ዝግጅታችን የማህፀን በር ካንሰር እንዴት ይታከማል የሚለውን የመጀመሪያው ደረጃ ላይና ሁለተኛው ደረጃ ላይ እንዴት በቀላሉ ሊታከም እንደሚችል አሳይተናችኋል። መልካም የጤና ሳምንት እንዲሆንላችሁ እንመኛለን። ቻው።